ሰላም ሰላም እንዴት ናችሁ? ስሜ ዳግም ያንስ ይባላል። ይሄ የፓይቶን ቱቶሪያል ሲሪዝ ፓርት 6 ነው፣ ክፍል 6 ነው። በዚህ ቱቶሪያል ካልኩሌተር ነው የምንሰራው። ድምር፣ ሳም ወይ ልዩነት፣ መቀነስ፣ ብዜት፣ ማካፈልን ተጠቅመን ማለት ነው። እንትን ኢንፑት ተጠቅመን ኢንትና ፍሎትን ተጠቅመን በፓርት 2 እና በፓርት 5 እንዳሳያችሁ ፓርት 5 ፖፕአፕ ይመጣል። ከዛ በፊት ካላያችሁ ዲስክሪፕሽን ውስጥ ፓርት 1 ፓርት 2 ፓርት 3 እና ፓርት 4 እና ፓርት 5 ሊንክ አድርግላችኋለሁ። ስለዚህ ወደ ኮምፒውተር። ስለዚህ አሁን አይዲሊ እንክፈት። አይዲሊ እንደ ድሮ ፋይል ላይ ኒው ፋይል ሴቭ ዴስክቶፕ ካልኩሌተር እለዋለሁ፣ አከፋፍለዋለሁ ይሄ እስከሚመጣ ድረስ። ስለዚህ አሁን ሁለት ቫሪየብሎች እንስራ። አንደኛውን ቁጥር 1 ሁለተኛው ቁጥር 2 እለዋለሁ። በአማርኛ ቁ ጥር አንድ ላለን እንትን ባለፈው ቱቶሪያሎች ላይ ኢንፑት እንደተጠቀምነው አሁንም እንደዛ እንጠቀማለን። ቁጥር አስገባ ብያለ። አሁን ይሄኛውን ኮፒ አደርጋለሁ፣ ፔስት አደርጋለሁ። ይሄኛውን ደግሞ ቁጥር 1 ሳይሆን ቁጥር 2 አደርጋለሁ። ከዛ በኋላ ሪዛልት ወይንም እንትን መልስ ድምር ነው ማለት አሁን ድምር ሰምንጠቀም መለመር። ከዛ በኋላ ይሄንን ቁጥር 1 ሲደመር ቁጥር 2 እሏለሁ። ከዛ ቁጥር 2 እሏለሁ። ከዛ በኋላ ይሄኛውን ፕሪንት አደርጋለሁ ድምር እሏለሁ። አሁን ፕሪንትን እናንተ መጠቀም ትችላላችሁ፣ ግን አሁን ያኛውን ነው ወደ አማርኛ ቀይሯል ያልኩትን እንደሰራው ለማሳወቅ from አሁን እንደዚህ እናንተ ላይ አይሰራም፣ ኤረር ነው የሚመጣው። ግን አሁን ለእናንተ ሊንክ አላደርግላችሁም፣ ስጨርሰው ግን ሊንክ አደርግላችኋለሁ። ስለዚህ ቺዋን አትም እሏለሁ። ስለዚህ ቁጥር አስገባ ይላል 12 ልበል። ቁጥር አስገባ ይላል 10 ልበለው። እንደሚታያችሁ 12 10 ነው፣ 1210 ነው የሚለው። ምክንያቱም ስትሪንግ ነው ይሄ። ይሄ ደግሞ ስትሪንግ ነው። ስትሪንግ ደግሞ ማደባለቅ ነው የሚያውቀው። ሀል ሲደመር ላይ ብትሉት ሀለ እንደማለት ማለት ነው። ይሄ 12 ደግሞ 10 ብትሉት 12ና 10 ማደባለቅ ነው። ስለዚህ ይሄኛውን ወደ ኢንቲጀር መቀየር አለብን። ስለዚህ ቁጥርን int እለዋለሁ። part 2 ላይ እንዳሳየዋችሁ int ይሄኛውንም int እለዋለሁ። ከዛ run እናደርጋለን። አሁን 12 እና 10 እናስገባ። እንደምታያችሁ 22 ነው ያወጣው። አሁን ደግሞ መቀነስ፣ ማካፈልና እንትን ማባዛት እናደርግ። ስለዚህ ሁለተኛው ልዩነት እለዋለሁ። ከዛ በኋላ equal to እለውና int አደርጋለሁ። እንደዛ ወይም ይሄንን copy ማድረግ እችላለሁ። ከዛ ምን ቀየረው ነገር መደመር ሳይሆን መቀነስ ነው የምናደርገው። ሶስተኛውን ደግሞ ብዜት እለዋለሁ። ብዜት ካልኩት በኋላ ይሄኛውን እንደገና ኮፒ አደርጋለሁ። ከዛ እቺኛውን ከመቀነስ ይልቅ ማባዛት አደርጋለሁ። ከዛ ይሄኛውን እንደገና ኮፒ ላድርግ። አሁን ማካፈል ስንሰራ እቺኛውን ወደ ማካፈል ነው የምንለው። ላትወጥና ማካፈል አድርገው ከዛ ብዜት የሚለው ወደ ማካፈል ልቀይረው። ማካፈል እለዋለሁ። ከዛ ይሄንን አራቱ ቫሪየብሎችን እናትመው። አትም ልዩነት እለዋለሁ። እናንተ ግን አትም ሳይሆን ፕሪንት ነው የምትጠቀሙት። ስለዚህ አሁን ራን እናድርገው። ቁጥር አስገባ ይላል 6 እለዋለሁ። ቁጥር አስገባ 2 እለዋለሁ። ስለዚህ እንደምታያችሁ 8 4 12 እና 3.0 ነው ፕሪንት የሚያደርገው። አሁን ኮንካቲኔሽን ተጠቅመን ትንሽ እናሳምረው። ስለዚህ ድምር የሚለው ጋር ኮት አደርጋለሁ እዚህ ጋር። ከዛ የመጀመሪያው ድምር እላለሁ። ከዛ በኋላ እዚህ ጋር እደምርና ነው እላለሁ። እዚህ ጋር ስፔስ አድርጌ ማለት ነው። ከዛ ሌሎቹም እንደዚህ አደርጋለሁ። ስፔስ እንዳትረሱ። ስለዚህ እንደዚህ አድርጌ ጨርሻለሁ። አሁን ሮን እናደርገው። ቁጥር አስገባ ይላል። አሁንም 6 እላለሁ 2 እላለሁ። ለሚታያችሁ ካኖሊ ኮንካትኔት ስትሪንግ ኖት ኢንት እላለሁ። ይሄኛውን ወደ ኢንት እቀይራለሁ። ሴሌክት ያደረኩ ኢንት እንዘኛል አድርገው ኢንት እንደዚህ ለእያንዳንዱ አድርጋለሁ። ወይ ተሳሳትኩ፣ ኢንት ሳይሆን ስትሪንግ ነው የማደርገው። እንደዚህ ይቅርታ፣ ስትሪንግ እስቲ አሁን ራን እናደርገው። ቁጥር አስገባ ይላል። አሁን 6 እለዋለሁ እንደ ቅድሙ 2 እለዋለሁ። ለሚታያችሁ ድምሩ 8 ነው። 6 ደምሮ 2 8 ነው። ልዩነት 4 ነው። 6 ይቀነስ 2 4 ነው። ብዜት 12 ነው። ድርሻ ደግሞ 3.0 ወይ 3
ነው። ክፍል 6ን ከኔ ጋር እንደተከታተላችሁት ካልኩሌተር አፑን ቤዚክ ካልኩሌተር አፕ ሰርተናል። አንድ ነገር ለመጨመር ይሄ አማርኛ ፓኬጁን እየሰራሁት ነው። እናንተ ብዙ ሰብስክራይብ ስለጨመራችሁልኝ በጣም አመሰግናለሁ። ይሄንን አማርኛ በአማርኛ ፓይተን በአማርኛ እየሰራሁት ነው። እናንተ ትንሽ ሰብስክራይብ ብትጨምሩልኝ በደንብ ጨርሼው ሊንክ እሰጣችኋለሁ። ይሄ ቪዲዮ እንደዚህ አልቋል። ላይክ፣ ሰብስክራይብ፣ ኮሜንት፣ ሼር አድርጉ። በሰላም